ተናስተን ተከብራችሁ የሬዲዮ ቤተሰቦችና አድማጮች ለቱን ዜናዎችና ሰማችኋለን ዜናውንና ሰማችሁን ያብተማሰፋና ታምሩገላን የዛሬ ህዳር 7 ቀን 2016 ዓ.ም ዜናዎችን ከመሰማታችን በፊት አረስተ ዜናውን እናስቀድማለን። የፋኖ ወታደራዊ እርምጃና ያገዛዙ ወታደሮች ሽሽት ጦርነቱን ዓለም አቀፍ ሪፖርት የድሮን ሽመታው የደራ ጥቃት የላሊበላ ኮሚቴ ጥሪ የጉርፍ አደጋው የትውልደ ኢትዮጵያዊ ሞት የቬጋሱ መኪናው ለድረምልና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ። በአማራ ክልል በደቡብ ጎንደርና በጎጃም የተለያዩ አካባቢዎች ዛሬ ሙጊያ ተጠናክሮ ቀጥሏል። ያገዛዙ ወታደሮች መንገድ ስጡን የሚለው ልመና ውድቅ መደረጉ ታውቋል። በአማራ ዙ ላይ ተከፈተውን ጦርነት ለመከላከል በተለያዩ የፋኖ አደረጃጀቶች በተለያዩ ግንባሮች ሲደረጉ የነበሩ ውጊያዎች ዛሬም ተጠናክሮ የቀጠሉ ሲሆን በደቡብ ጎንደር በወረታ ከተማ ዙሪያ እስከ ምሽት ድረስ ከባድ ውጊያ ሲደረግ አምሽቷል። ያገዛዙ ወታደሮች በአካባቢው ህዝብ ላይ የሚያደርሱትን ጥቃት ለመከላከል ፋኖ በኩል በተወሰደ እርምጃ የፋኖ መሪዎችን እንይዛለን በሚል ሰላማዊ ሰዎች ላይ የሚያደርጉትን ጥቃት ለመከላከል በተወሰደው በዚህ እርምጃ ከፍተኛ ውጊያ ሲደረግ ውሎ እስከ ምሽት ድረስ ቀጥሏል። በተመሳሳይ በደቡብ ጎንደር አዲስ ዘመን ላይ ወደ ወረታ እርዳታ ለመስጠት ይንቀሳቀስ የተባለ ያገዛዙ ሰራዊት በአካባቢው ፋኖዎች በከበባ ውስጥ መውደቁና በሽምግልና አሳልፉን ወደ ወረታ ለተልኮ እንሄዳለን የሚል ጥያቄ ባቀርቡም ውድቅ መደረጉና በፋኖዎች ከበባ ውስጥ እንዳለ ውጊያ ሊጀመር ይችላል የሚል ስጋት እንዳለ ታውቋል። በአካባቢው በተደጋጋሚ ማስጠንቀቂያ ሲሰጥ የነበረው የዞኑ አስተዳደር ጥላሁን ደጀኔ ኮማንድ ፖስት ከሚባሉት አዛዦች ጋር ግንባር በመፍጠር ያገዛዙ ወታደሮች ወረራ እንዲሳካ ያደረገው ሙከራ መክሸፉም ታውቋል። በሌላ በኩል በፎገራ ወረዳም አንኩጎ ቀበሌ ላይ ፋኖችን በአገዛዙ ወታደሮች ላይ በወሰዱት የደፈጣ ጥቃት ውጊያ የተጀመረ የነበረ ሲሆን ውጊያው በፋኖ የበላይነት መደምደሙ ታውቋል። ፎገራ ላይ ከተመቱት ያገዛዙ ወታደሮች የተረፉት ወደ ወረታ ቢፈረጥጡም በወረታ የጠበቃቸው ውጊያ መቋቋም አለመቻላቸውን ከአካባቢው የወጣው መረጃ ይገልጻል። በአማራ ክልል ጎጃም በአዊ ዞን በትሊሊና በአዲስ ቅዳማ አካባቢም ምልክታ በተባለው ስፍራ ላይ የአገዛዙ ወታደሮች በንጹሃን ላይ ጭፍጨፋ አድርገው ለመንቀሳቀስ ያደረጉት ሙከራ እንዳልተሳካና ከፋኖ ያልጠበቁት ጥቃት እንደተሰነዘረባቸው ታውቋል። ጥቃቱን መቋቋም ያቃታቸው የአገዛዙ ወታደሮች ከከተማ በመፈርጠጥ ከከተማ ዳርቻ ላይ ከባድ መሳሪያ ወደ ከተማ በመተኮስ ሰላማዊ ሰዎች ላይ ጥቃት መፈጸማቸውን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በሌላ በኩል በመስራቅ ጎጃም ቁይደቦዛ በሚባል አካባቢ የአገዛዙ ወታደሮች የተከፈተባቸውን የደፈጣ ጥቃት ተከትሎ በርካታ የአገዛዙ ሰራዊት አባላት ሲደመሰሱ የተቀሩት መማረካቸው ታውቋል። ከባድ መሳሪያ ጭምር እንዲተኩሱ ትዕዛዝ ተሰጥቷቸው የነበሩ የአገዛዙ ወታደሮች የጦርነቱን አዝማሚያ በማየት ጥለው መሸሻቸውና ታንኩ እንዳይንቀሳቀስ ቆልፎ ከአካባቢው ቢሸሹም ከተማረኩ ወታደሮች የቡድንና የነፍስ ወከፍ መሳሪያ በርከት ያለ መማረኩ ታውቋል። የአገዛዙ ወታደሮች በአማራ ክልል በተለያዩ አካባቢዎች እየተወሰደባቸው ባለው ጥቃት ከፍተኛ መሰላቸት ውስጥ እንደገቡ ይህን ተከትሎ ትላንት ባህር ዳር መኮድ ካምፕ ውስጥ አንዋጋም በማለት ከካምፑ ሻንጣቸውን ይዘው ለመውጣት የሞከሩ ወታደሮች ላይ የአገዛዙ ወታደራዊ አዛዦች በሰጡት ትዕዛዝ የሩምታ ተኩስ ተከፍቶባቸው የተወሰኑ ወታደሮች መገደላቸው ታውቋል። የአገዛዙ ወታደሮች ከዚህ ቀደም የሚደርስባቸውን ሽንፈት ተከትሎ በተለይ አማራ ብሔር ተወላጅ የሆኑ ወታደሮች ላይ የርሸና ተግባር ሲፈጽሙ እንደነበርና በቅርቡ በተደራጀ መንገድ ወታደሮች አገዛዙ በአማራ ህዝብ ላይ የከፈተውን ጥቃት በመቃወም በተደራጀ መንገድ ጭምር ፖለቲካ አቋም ይዘው እጃቸውን ለፋኖ መስጠታቸውን አንዳንዶች የክብር አቀባበል ተደርጎላቸው ወደሚፈልጉት ቤተሰቦቻቸው መሸኘታቸውን ጭምር ጠቅሰን መዘገባችን አይዘነጋም። በፋኖ በኩል በምርኮኞችን አስታኮ እየተወሰደ ያለ እርምጃ የምርኮኛ ቁጥር እንዲጨምር የበኩሉን አስተዋጽኦ ማድረጉና የበታች መኮንኖችን ጨምሮ በአንዳንድ ግንባሮች ለፋኖ እጅ መስጠታቸው ታውቋል። ኢትዮጵያ ማዕከላዊ መንግስት በአማራ ክልል የሚካሄደው ግጭትና የሰላም እጦትን በሰላማዊ ውይይትም እንዲቋጨው ዓለም አቀፉ የቀውስም አጥኚ ቡድን ጥሪ አቀረበ። ችግሩም እልባት ካልተሰጠው ዳፋው ለተቀሩት አካባቢዎችም ይተርፋል ሲልም አስጠነቀቀ። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው ዓለም አቀፉ የቀውስ አጥኚ ቡድን ክራይሲስ ኢንተርናሽናል ግሩፕ በአማራ ክልል የተከሰተውንና የሚታየውን የመከላከያ ኃይሉና የፋኖ ታጣቂዎች ግጭት በኢትዮጵያ ውስጥ ያለውን ቅሬታ የሚያመላክት
بمونو منغستم لچگرو تكرت بمستتم قطتنينت يالو يمفتي افلالك تگبارن لياكناون يگبال سيل حساب افلاقي ودرجتم تريون اقربوال اندقاو ستناتو تقوام داسسام بامارا كلل يتفطرو يسلامنا يدنت اتوتم اسچكواي مفتيم كالتسطاو تقرا مستر ابي احمد بليلاو اكابي بوورميا كلل كتدقنباچونا اللبات كالسطوتم چگروچم اندزيهم غنا كولت عامتم يرسبرس طورنتم كالاگگمو يتگراي كلل چگر ጋር በተጨማሪም ውስብስብ ሊሆንባቸው ይችላልም ሲል የችግሩን ግዝፈትን በመግለጽም አስጠንቅቋል። ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ቢሆኑም እነዚህን ለዘመናትም ሲንከባለሉ የመጡ ችግሮችን በማስወገድ ረገድ የአጭርና የረጅም ጊዜያት የመፍትሄ መንገዶችን በመቀየስም ኢትዮጵያና ልጆቿን ከተጨማሪ እልቂትና ውድቀትም እንዲታደጉ የቀውስም አጥኚ ቡድን የኢትዮጵያ ጉዳይ ተመራማሪው ዊሊያም ደቨልሰን ምክረ አስተያየታቸውን ሰንዝረዋል። የዓለም አቀፉ ቀውስ አጥኚ ቡድን ቀደም ሲል የሰሜን ኢትዮጵያም የትግራይ አማራና አፋር ክልል ግጭትን በሰላም እንዲቋጭ ውትወታ ማድረጉ ይታወሳል። በኢትዮጵያ ኦሮሚያና አማራም ክልሎች በዋንኛነት የሚታየው የሰላም መደፍረስና ግጭትን በአስቸኳይ መፍትሄ እንዲያገኝ የአሜሪካ መንግስትም የአውሮፓ ህብረትና የተለያዩ ዓለም አቀፍ የሰብአዊ መብት ተሟጋቾችም ጥሪ ማቅረባቸው አይዘነጋም። የኦዲድ ብልጽግና አገዛዝ ካደረጀው ኦነክሽኔ ኃይል ጋር በመተባበር በደራ ወረዳ ነዋሪዎች ላይ አሰቃቂ ድርጊት እየፈጸመ መሆኑን የጥቃቱ ሰለባ ነዋሪዎች ተናገሩ። በአብይ አመድ የሚመራው አገዛዝ የኦዲድ ብልጽግና ቡድን ከኦነክሽኔ ጋር በመተባበር በደራ ወረዳ ነዋሪዎች ላይ አሰቃቂ ድርጊት እየፈጸመ መሆኑን ከጥቃት የተረፉ አካባቢው ነዋሪዎችን ዋቢ አድርጎ ባልደራስ ሆነተኛ ዲሞክራሲ ፓርቲ አስተዋቀ። ባልደራስ ህዝብ ግንኙነት እንዳስተዋቀው ሽብርተኛ ኦነክሽኔ በደራ ወረዳ የአማራ ብሔር ተወላጆችን በአሰቃቂ ሁኔታ መግደሉ ንብረታቸው ማውደሙን የጥቃቱ ሰለባዎች ተናግረዋል። የደራ ወረዳ ሙሉ በሙሉ በሚባል ደረጃ በኦነክሽኔ ቁጥጥር ስር መውደቋን የሚገልጹ የደራ ነዋሪዎች የአማራ ተወላጆች ኦርቶዶክስና አምነት ተከታይና የነባር እስልምና አምነት የሚከተሉ ኦሮሞዎች ጭምር ከባድ በደል እየተፈጸመብን ነው ሲሉ መናገራቸው ተጠቅሷል። በተለይም የተዋደ ኦርቶዶክስ እምነት የሃይማኖት አባቶችና የቤተክርስቲያን አገልጋዮች በተለየ ሁኔታ የሽብርተኛው ቡድን የጥቃት ኢላማ መሆናቸውን የአይንማኞቹ ተናግረዋል። ወዳኛው በመራቤቴ መንገድ እንዲከፈት አይፈልጉም አሁን ብለው ነው ዘጋድረው ያቱ ያው ህብረተሰቡ እንዳይገናኝ አማራ ክልል ጋር እንዳይገናኝ ነው የሚያደርጉት ያሉት። አሁን ማህበረሰቡ ትራንስፖርት በጣም እየተንገላታ ነው ያለው። ለአንድ ኩንታል 1500 ብር ነው የሚከፈለው። ከዛም ወደዚህ የሚመጣው ከዚህም ወደዛ የሚሄደው ለምሳሌ ጫው በርበሬ ሸቀጣ ሸቀጥ የተለያዩ ለምግብ ፍጆታ የሚውሉ አብዛኛው ነገር ከዚህ ነው የሚሄዱት። በዚህ ላይ መኪኖች ይቃጠላሉ፣ ሹፌሮች ይታገታሉ። አማራ ከሆነ ይገደላል፣ ብሩን ተቀብሎ መኪናውን ያቃጥላሉ። ከዛ ይፈልጉትንም ማርደው ይወላችሁ በጣም ያስጠላ ጊዜ ላይ ነው ያልካ። በተለይ ካህናትን ዲያቆናትን ባታውያን እያረዱ ደማቸውን እስከ መጠጣት የተደረሰበት ሁኔታ በጣም አስቀያሚ ወቅት ላይ ያለ ነው። እስካሁን ወደ 3 ቤተክርስቲያን አካባቢ ተቃጥለዋል። ወቅጭታ ጊዮርጊስ በቀደም አሁን ወቅደስ ነው የሰራቸው። ካህናትንም እንትን ሌሎች ነው ኦሮሞዎችን ይለቋቸዋል። ሌሎችን እንደፈለገ ያረጓቸው። 348 መንደሮች ወድመዋል። መስከረም 21 በጣም ልጅ ኦፕሬሽን አድርገው በገፍ ሲገባም እያዩ ምንም አይሏቸው። ቆሮ ግን ደበርበሬ ደንጆ ቤንሰ እነዚህ አካባቢዎች ኮሎ አካባቢ እንደዚህ አውደሞዎች ወሬ መነዩ ከርሱባ ማከፍታ መነዩ እነዚህ በሙሉ አውደሞዎች ሰው ያለቀ ነው ያለው። ቢያንስ በዛ በ21 ወደ 50 ምናምን ሰው ነው ወጣ። ከላኪያው ምርምጃ እንዲወስድ አይፈልግም። ተጠያቂም የለም ተጠያቂም የለም። ትሞት ትሞታለ ስትታገት ትታገታለ። ተኩስ ነው በየቀኑ ከተማ ውስጥ መታገት ነው። ከፍል ነው ከፍለም አትለቀቅም ትገደላለ። ከአዲስ አበባ 229 ኪሎ ሜትር ርቀት ላይ ከምትገኘው ደራ ወረዳ ወደ አዲስ አበባ ለመግባት 1000 ብር የትራንስፖርት ክፍያ እንደሚ ጠየቁ። የደራ ነዋሪዎች ተናግረው ነዋሪዎቹ የኦሮሞ ብልጽግና ቡድንና ኦነክሽኔ በተመሳሳይ አቋም አማራዎች መሬቱን ለቃችሁ ጡልን ማለታቸውን ተናግረው በመጨረሻም በደራ ወረዳ እየተፈጸመ ያለውን አሰቃቂ ሰብአዊ መብት ጥሰት ዓለም አቀፉ ማህበረሰብ እንዲያውቅልን ሲሉ ጥሪ ማድረጋቸውን ባልደራስ ከጥቃት የተረፉ ምስክሮችን ዋቢ አድርጎ አስታውቋል። ኦሮሞዎች ለቃቸዋል፣ አማራዎች ናቸው የታገቱት። የት እንዳሉ አይታወቅም። አሁን መኪኖች አግተው መከላከያ ጀባ እያደረገ መከላከያ ማስጠል ሲችል አሁን በ15 እኛ ወደዚህ ስንመጣ ሁለት መኪና የተቃጠለው አንድ ፌሰር ነው አንድ ካሶኒ። ህብረቱ ወስደው የፌሰሩ ሙሉን መጠጥን የጫነው ሶት ወስዶ 500 ሺህ ብር ወስደው መኪናውንም አቃጠሉ። ህዝቡ ያው የሞትኩ እዛው ኖራለሁ ወደሚለው ድምዳሜ ስለደረሰው ነው። ኦሮሞ ሆኖ ኦርቶዶክስ ከሆነ አይፈልጓቸው። ኦሮሞ ሆኖ ነባር እስልምና ከሆነም አይፈልጓቸው። የዋሃብያ ተከታዮች በእነሱ አማካኝነት መፈሰቱ ከአሁን ያለንበት ወቅት በቃ የህልውና ጉዳይ ነው። በቃ
منم عينت فتيه لهم يتقطق على نفلق يارها يفلق ياسرها يفلق يفتحها ياك أمي بالله قرير لهم يتقطقك تقبله يتقطقك توقعله وده فردويت هتكربه فردويت بتكربه ما يلقوهم يفلقوا تاني هلا أسره يلقوهم كتاسر وسوي تشالو نيني ما نمي أسره أنا خير نمي أسره من قسطراسو أنهم تدق فال مراجعات ستالة هنا من يلوشت يهس التارق يلتفو يأسروا يفتون يالو تاهم تاسروا يالو سرويتان سكاون نبزات يتفا الله يبي يامدا قزاز بأند بكل راسون يأرمون سانت كمبار أربلو كميت أروهاي لغار لمدرادر بتانزانيا يتك أمت أبيونم بيلا بكل سلطانين يستبك اللينيال بأماراز ولاي چفچفا يفت سمال بمالت أجتانيا ناكتانيا لونا دقا في ستوال بميل بأونكشن اسمي الدراج جوهاي لأي اسم الله شباري بلاهم يهاي لمي فت سمال چون چفچفاو چي أرمي أكلل بار سلطانات يقزازو مكلاك ياسراويت شو موش أمر بأند منا بليلا منگر يدقفو تقات سياس فت سمال مكويت هاتشو تدقاق موسيط تقس كويتوال በሰው አልባ አውሮፕላኖች ወይም ድሮኖች አማካኝነት በሰላማዊ ዜጎች ላይ የተለያዩ ሰብአዊ ጥቃቶችን እየፈጸመ ነው የሚል ብርቱ ወቀሳ የቀረበበት የኢትዮጵያ መንግስትም ከቱርክም ተጨማሪ የሰው አልባ አውሮፕላን መሸመቱም ተገለጸ። በመከላከያ ዙሪያ የሚያውጠነጠነው ኦቨርት ዲፌንስ ድህረ ገጽ እንደዘገበው የቱርኩ የቴክኖሎጂና የድሮን መሳሪያ አምራች ተቋሙ ባይርካር ዋና ኃላፊው ሻሩክም ባይርካታርን ተቋማቸው ቲቢ 3 የተባለው ሰው አልባ አውሮፕላን ወይም ድሮንን ስድስተኛ ዙር የሙከራ በረራን ባስተዋወቁበት የሳምንታዊ ትርኢት የሚያሳይ በማህበራዊ ትስስር ገጻቸው ላይ ባጋሩበት የተንቀሳቃሽ ምስል መረጃ ውስጥ ኢትዮጵያም S40 የተባለም ቱርክ ሰራሽ ድሮን ከአንካራ መንግስት መሸመቷን የሚያሳይ የኢትዮጵያ ሰንደቅን ከጫፉ ላይ የተለጠፈበት ድሮን ታይቷልም ብሏል። ድረገጹም እንደ ድረገጹም ዘገባ ይህ መረጃ ቱርክ ከአገር ውስጥ ፍጆቷ ውጪም ለተለያዩ ግራትም ድሮኖችን እንደምትሸጥም የኢትዮጵያ ሰንደቅ ዓላማ ያለበትም ድሮን ጉልህ ማስረጃ ሆኗልም ብሎታል። ኢትዮጵያም ከቱርክም ስንት ድሮኖችም እንደገዛችም ይህም የጦር መሳሪያ ሸመታም ደንበኝነቷም ከመቼ ጀምሮ እንደተጀመረ ባይገለጽም በሰሜን ኢትዮጵያ ጦርነት ወቅትም ቱርክም ኢራንና የተባበሩት አረብ ኤሚሬትም የኢትዮጵያ መንግስት ዋንኛ የጦር መሳሪያ አቀባዮች መሆናቸው ሲጠረጠሩም ቆይቷል። በአሁን ወቅት በአማራ ክልል በሚካሄደው የመከላከያ ሰራዊቱና የፋኖ ታጣቂዎችም በኦሮሚያ ክልል ኮኔክሽን ኔጋር በሚደረገው ግጭትም እንደዚሁም በትግራይ ክልል ከነበረው ደማፋሳሹ የሁለት አመትም ጦርነት ወቅትም የኢትዮጵያ መከላከያ ሰራዊት በድሮኖችም የታገዘም ጥቃት በሰላማዊ ዜጎች ላይ አድርሷል የሚል ብርቱ ወቀሳም ሲቀርብበት መቆየቱም ዛሬም ቢሆን በአማራ ክልል በህፃናት ላይ ሳይቀርም የተፈጸመ ጥቃትም መካሄዱን የሚገልጹም ተመሳይ ዓለም አቀፋዊ ወንጀላዎችም እየቀረቡበት መሆኑም ተስተውሏል። የአብይ አህመድ አገዛዝ ወታደሮች የቅዱስ ላሊበላ ውቅር አብያተ ክርስቲያን ጠባቂዎችና አገልጋዮችን ደብድበው ማባረራቸውን የቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ አስተዳዳሪ መግለጫ አወጣ። ከጂዮን ፓርቲ ጨምሮ በአገር ውስጥና በውጪ ለሚገኙ ተቋማት ሁሉ ጥሪ አቅርበዋል። አገራችን ኢትዮጵያ ቅዱስ ቤተ ክርስቲያን በዘመናችን እንደዚህ ያዘነችበት ያለቀሰችበትና ጥቁር የለበሰችበት መጽናናትም ያጣችበት ጊዜ የለም ያለው የቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ አስተዳዳሪ የመንግስት ወታደሮች የቅዱስ ላሊበላ ውቅር አብያተ ክርስቲያን ጠባቂዎች አገልጋዮችን ደብድቦ ማባረራቸውን ጠቅሶ ድርጊቱ እንዲቆም ጥሪ አቅርቧል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት የደብረ ሮሃ ቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ሰበካ ጉባኤ ጽፈት ቤት ባወጣው በዚሁ መግለጫ የቅዱስ ላሊበላና አከባቢው ቅር አብያተ ክርስቲያናት ዓለም አቀፍ ቅርሶች በአሁኑ ጊዜ የደረሰባቸው ያለው ወቅታዊ ጦርነት አደጋ አሳሳቢ መሆኑን ገልጿል። በአባ ጽጌ ስላሴ መዝገቡ ቆሞስ የደብረ ሮሃ ቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ዋና አስተዳዳሪ ተፈርሞ ወጣው በዚሁ መግለጫ ዛሬ በዚህ መልኩ ሀዘኔን ስገልጽ እጅግ በመከፋት ነው። በአሁኑ ጊዜ በህክምና ምክንያት ያለው ከሀገር ውጪ ቢሆንም እስከ አሁንም ዝም ብዬ ቆየሁት። ስለ ሶስት ነገር ነበር። አንደኛ የከኔ በላይ ቤተክርስቲያናዊና ሀገራዊ ኃላፊነት ያለባቸው አባቶች ስላሉ ነሱን አልፎ ላለመናገር፣ ሁለተኛ ህክምናዬን ጨርሼ ወደ ሀገሬ ለመመለስና መከራውን ከወገኔ ጋር ለመቀላቀል ስለምፈልግ፣ ሶስተኛ በእኔ መናገር ምክንያት ቤተክርስቲያን እንዳትጎዳ በሚሉ ምክንያቶች ነበር በማለት በቅዱስ ላሊበላና በዙሪያ ባሉ ውቅር አብያተ ክርስቲያናት ዓለም አቀፍ ቅርሶች ላይ እንዲሁም በካህናቱና በህዝቡ ላይ እየደረሰ ያለው ጭካኔ መከራና ግፍ ላይ ከዚህ የበለጠ የለም በሚል ለመናገር ተገድጃለሁ ያሉት አባ ጽጌ ስላሴ መዝገቡ ቆሞስ ከ800 ዓመት በላይ ዘመን ያስቆጠሩና በዓለም 12 አስደናቂ ቅርሶች መካከል የተካተቱ በሀገራችን የመጀመሪያዎቹ ሆነው በዩኔስኮ በመመዝገብ ለሀገራችን ኩራትና የቱሪስት መስህብ፣ የውጭ ምንዛሪ ምንጭ፣ የኦርቶዶክሳውያን መንፈሳዊ ሀብትና ለአካባቢው ካህናትና ህዝብ የመኖር ምክንያት፣ የነፍስና የስጋ ምግብ ናቸው በማለት የላሊበላ ውቅር አብያተ ክርስቲያናት ላይ
የተደቀነውን አደጋ አስታኮ ባወጡት በዚሁ መግለጫ አጠቅሰዋል። በእነዚህ ቅርሶች ከግራይ መሐመድ እስከ ጣሊያን ጦርነት እንዲሁም እስከዚህ አስከፊ ዘመን ድረስ በርካታ የጦርነትና ሰው ሰራሽ እንዲሁም በተፈጥሮ እርጅና በርካታ ችግሮች አሳልፈዋል ያለው ይሄው መግለጫ የትግራይን ህዝብ ራቁቱን ያስቀረውና በትግራይ ውስጥ ያለውን ቤተክርስቲያን ተስፋ ያስቆረጠው ብሔራዊ የለቅሶ ቀን ያሳወጀው በመጨረሻም በድርድር የቆመው መንግስታዊ ጦርነት በአሁኑ ጊዜ በመላው አማራ ላይ የተከፈተ ሲሆን በቅዱስ ላሊበላና አካባቢው ቤተክርስቲያናትና ባለም አቀፉ ቅርስ ላይ እየደረሰ ያለው ጭካኔና ድፍረት ጥላቻና ንቀት በታሪክ ካለፉት የግራኝና የጣሊያን ወረራ በደርግና በቅርቡም በነበረው የህወሓትና የፌዴራል መንግስት ጦርነት ላይ እንኳን ያልታየ ነው በማለት በላሊበላ ውቅር ቤተክርስቲያናት ላይ አንዣበበውን አደጋ በተመለከተ በመግለጫው ጠቅሰዋል። በቅርቡ በነበረው የትግራይና የፌዴራል መንግስት ጦርነት መስቀል ይዘን በሁለቱ ተፋላሚ ኃይሎችና በመሪዎቻቸው መካከል በመቆም ብትችሉ ባታደርጉት፣ ያለዚያ ግን በዚህ ቅዱስና ዓለም አቀፍ ቅርስ ውስጥ እንዳታደርጉብን የተከላቸዋቸውን ከባድ መሳሪያዎች አንሱልን፣ ከከተማም ውጪ አድርጉ ብለን በመለመንና በማውገዝ ጭምር የከፋ ጉዳት ሳይደርስ ተሻግረናል። አሁን ግን እየሰማና እያየን ያለነው እጅግ የከፋ ነው። ካህናቱን መስቀል ይዘው ስለሚኑ ካህናቱን በስድብና በማስፈራራት መልሰዋቸዋል በማለት ለውን አደጋ ገልጸዋል። በእንቅርት ላይ ጆሮ ደግፍ እንዲሉ እስካሁን ተደርጎ በማይታወቅ ሁኔታ የከባድ መሳሪያ እሩምታ በላዩ ላይ አሳልፈውበታል። አሁንም የመንግስት ወታደሮች በታሪካዊ ቅርሱ ክልል ውስጥ ከባባድ መሳሪያዎችን በመትከል የቅርስ ጥበቃ ሰራተኞችን፣ ካህናቱና ገበዞችን በመደብደብ ከአካባቢያቸው በማባረራቸው ቅርሱ በከባድ ስጋት ውስጥ ይገኛል ብለዋል። ይህ ለምን ይሆናል ብለው በድፍረት የተናገሩ ካህናትና ሽማግሌዎች በግፍ ታስረዋል፣ ተደብድበዋል ያለው ይኸው መግለጫ ህጻናትና ሴቶች አረጋውያንም ጭምር የፋኖ ቤተሰብና ደጋፊ ተብለው ተንገላተዋል፣ ተዘርፈዋል፣ ታስረዋል፣ ከቤታቸው ተሳደዋል በማለት የአብነት መምህራን ጉባኤዎችን ፈተው ከተማሪዎቻቸው ጋር ተሰደዋል በማለት በአካባቢ ያለውን ሁኔታ በተመለከተ በዚሁ መግለጫ ጠቅሷል። በጉራጌ ዞን ዛሬም ጥቃቱ ተጠናክሮ ቀጥሏል። ከአዲስ አበባ ለቅሶ ለመድረስ በሄዱ ላይ በተተኮሰ ጥይት የሰው ጠፋ። በማዕከላዊ ኢትዮጵያ ክልል ስር የተካተተ የጉራጌ ዞንን ዋና መቀመጫ ወልቂጤን ለመቆጣጠር በሚል በቀበና ብሔር ስም የተነሳውን ጥቃት ዛሬም በተለያዩ ሽፋኖች ተጠናክሮ መቀጠሉ የተገለጸ ሲሆን ከአዲስ አበባ ለቅሶ ለመድረስ ወደ አካባቢው ሄዱ ሰላማዊ ሰዎች ላይ በተተኮሰ ጥይት የሰው ህይወት መጥፋቱ ታውቋል። ዛሬ ከአዲስ አበባ ተነስተው ቆላ ከባድ አልፈው ወደ ዋቤ አካባቢ ለለቅሶ ሲንቀሳቀሱ በነበሩ የቀበና ወረዳና ጽንፈኛ ኃይሎች ተኩስ ተከፍቶባቸው የሰው ህይወት መቅጠፉን፣ ጉዳት እንደደረሰባቸው ጉብሬ ሪፈራል ሆስፒታል እንደሚገኙ ታውቋል። የጉራጌ ህዝብ አስቸኳይ ጊዜ እዝ ውስጥ ጠፍንጎ ይዞ ልጆቹን እየገበረ ሌላው እንደፈለገ እንዲፈነጭ ማድረግ የግፍ ግፍ ነው በማለት የጸጥታ ኃይሎችና አገዛዙ ባለስልጣናት እየወሰዱ ያለው እርምጃ ተኮንኗል። በጉራጌ ሰላማዊ ህዝብ ላይ የሚወሰደው የአፈና እርምጃ ተጠናክሮ መቀጠሉና ሌሊቱን ጭምር ኮማንድ ፖስት የተባለው ቤት ለቤት እየሰበረ እየገባ ወጣቶችን በግፍ የሚያፍስ ቢሆንም በጉራጌ ህዝብ ላይ ጥቃት እየፈጸሙ ያሉ በቀቤና ልዩ ወረዳ እንቅስቃሴ ውስጥ ተካተናል የሚሉ ግለሰቦችና ያሰማሯቸው ወገኖች እያደረሱ ያለው ጥቃት ግን በአገዛዙ ባለስልጣናትና በጸጥታ ሰዎች ቆመው መመልከታቸው ጥርጣሬ ፈጥሯል። በትክክልም ሰላማዊ የሆነ ህዝብ የማይኖርበት ጊዜ መጥቷል፣ ይህንን እውነት እየመረረንም ቢሆን ልንቀበል ይገባል በማለት ለጉራጌ ህዝብ በሰላማዊ መንገድ የሚታገሉት የቀድሞ ምክር ቤት አባል አቶ ታረቀኝ ደግፌ ጥሪ አቅርበዋል። ግፍ ሲበዛ ይመራል፣ ኢፍትሃዊነት ሲነክስ ያማል፣ ህግ አስከብራለሁ ያለ አካል ህገ ወጥነት ሲያበረታታ ያማል በማለት የዛሬውን ጥቃትና በጉራጌ ወጣቶች ላይ እየተወሰደ ያለውን የአፈሳ እርምጃ ተቃውሟል። በትክክልም ሰላማዊ የሆነ ህዝብ የማይኖርበት ጊዜ መጥቷል፣ ይህንን እውነት እየመረረም ቢሆን ዋጠው፣ ጥሪትህን ሸጠህ በአቅምህ ራስን ካላጠናከርክ የምትጠፋ ህዝብ ትሆናለህ በማለት በጉራጌ ህዝብ ላይ እየደረሰ ያለውን ችግር አስታከው ዛሬ ጥሪ አቅርበዋል። ከህግና ከጸጥታው ኃይል ጎን ለቆመ የጉራጌ ህዝብ ይህን አይገባውም ነበር ያሉት የምክር ቤት አባሉ ጉራጌ በመቶዎች የሚቆጠሩ ልጆቹ ከሌሊቱ በአስር ሰዓት ኦፕሬሽን ተሰርቶባቸው ጅምላ እስር እየተፈጸመባቸው የሚገኝ ሲሆን የተቀረው የሰዓት እላፊ አዋጅ ታውጆበታል። ከመሸ ደጅ ከወጣ ተቀጥቅጦ ይገባል፣ ይታሰራል። በጣም የሚገርመው ሌሊት 10 ሰዓት ላይ በተኙበት ቤታቸው ተሰብረው የሚታሰሩና ሌሊት ሙሉ ሲተኩሱ የሚያድሩ አጎራባች ሆነው በአንድ መንግስት ስር ይመራሉ ማለት ጥይት የተኮሱ ሰው እያሸበሩና እየዘረፉ እየገደሉ የሚገኙ በቀቤና ህዝብ ስም የሚንቀሳቀሱ ኃይሎች የመንግስት ጸጥታ ኃይል እንደማይነካቸው፣ በተቃራኒው ግን የጉራጌ ሰላማዊ ወጣቶች ላይ እየተወሰደ ያለውን እርምጃ በተመለከተ ገልጸዋል። የጉራጌ ልጆች ለይታችሁ አስራችሁ በወታደራዊ እዝ ቁጥጥር ስር ውስጥ አስገብታችሁ እንዳይንቀሳቀስ ራሱን እንዳይከላከል አድርጋችሁ አትግደሉት፣ አታስገድሉት፣ አታዘርፉት፣ ሁሉም ነገር
ነገር ልካለው ትግስት መጨረሻ ያለው በማለት ቅሬታቸውን የገለጹት የምክር ቤት አባሉ የጉራጌ ዞንና የወልቂጤ ከተማ አስተዳደር ግልጹን ከህዝቡ ጋር እንዲመክሩም ጥሪ አቅርበዋል። ህዝባዊ ጫናው ሲቀር ሁኔታዎች ገፍቶ መሄድ አልተቻለም። የዞን የከተማ አስተዳደርና የወረዳ የፊት አመራር ስብሰባ በሄደበት ግልጽ ጦርነት ተከፍቶበት መሳሪያ ከታጠቀ ጽንፈኛና ዘራፊ ኃይል በባዶ እጁ ድረቱን እየሰጠ አካባቢውን የተበቀ ህዝብ መሆኑን አስተውሰው ብረት ያዘን በዱላ መክቶ ያባረረ ጀግና ህዝብ ነው አሁን ምን ማድረግ እንዳለበት ያውቃል በማለት ህዝቡ በህልውናው ጉዳይ ላይ ሊመክር እንደሚገባም ጥሪ አቅርበዋል። ይበንዲ እንዳለ አብርሃን ቆማ አልዘረፍክም በማለት ተባባሪ አይደለም ያሉትን የጉራጌ ብሔር ተወላጅ ወጣትም ጭምር መግደላቸውን ገልጸዋል። የቀበና ልዩ ወረዳ አስተዳደርና ዘራፊ ጽንፈኞች የጉራጌ ዞን ተወላጅ የሆነውን ደምበል አክመልን አበሽጌ ወረዳ ገራባ ላይ በግፍ ገድለውታል። አብረን አልዘረፍክም አብረን ለጥቃት አልተሰለፍክም በሚል የተወሰደ እርምጃ መሆኑን ጠቅሰዋል። የአሜሪካም ካናዳና ሜክሲኮ በጥምረትም በመጪው 2026 የአውሮፓ ቆጣጣር በሚያስተናግዱት የዓለም እግር ኳስ ውድድር ላይ ለመሳተፍም አፍሪካን ወክለው በሚደረገው ማጣሪያ ውድድር ላይ ከሴራሊዮን ብሔራዊ ቡድን ጋር የተጋጠመው የኢትዮጵያ ብሔራዊ ቡድን ጨዋታው በጭጋጋማ የአየር ንብረት ውስጥም የተካሄደ በመሆኑ ውጤቱ እንዲሰረዝ ሲል የዓለም አቀፉ እግር ኳስ ፌዴሬሽን ፊፋን ጠየቀ። የአርጀንቲናው ሊዮና ሜሲ ብሔራዊ ቡድን የመጀመሪያውን ዓለም አቀፍ ሽንፈትም ተከናነበ። እንደ 16 የአፍሪካ ብሔራዊ ቡድኖች ሁሉ ዓለም አቀፍ ደረጃን የተጠበቀ ስቴዲየም አልባ የሆነችውና ውድድሩን በሞሮኮ ለማካሄድ የተገደደችው ኢትዮጵያ ባለፈው ሮብ በተካሄደው ግጥሚያ የኢትዮጵያ ብሔራዊ ቡድን ከሴራሊዮን አቻው ጋር 0-0 በሆነ ውጤትም ቢለያይም በአካባቢው በነበረው ከፍተኛ ጭጋጋማ የአየር ንብረት የመጀመሪያው ግጥሚያ እረፍትም ሳይካሄድበትም ለ60 ደቂቃ መዝለቁ የሁለተኛው ዙር ወይም የእረፍት መልሱም ግጥሚያ ከተጀመረ በኋላም ለሁለት ጊዜ እንዲቋረጥ መደረጉ ጨዋታውም ከመገባደጃው ሰዓት 15 ደቂቃም ቀድሞ እንዲቋረጥ መወሰኑ ተገቢ ያለመሆኑን የጠቀሰው የኢትዮጵያ እግር ኳስ ፌዴሬሽን ለዓለም አቀፉ እግር ኳስ ፌዴሬሽን ፊፋ የአቤት ባይ ደብዳቤም ልኳል። በአትላንቲክም ውቅያኖስ ዳርቻ በሚገኘው አልጂዳድም የወደብ ከተማ አልአብዲ ስታዲየም ከሴራሊዮን አቻው ጋር የተጋጠመው የኢትዮጵያ ብሔራዊ ቡድን ላቀረበው አቤቱታ ከፊፋ በኩል እስካሁን ድረስ የተሰጠ አሉታዊ ወይም አውንታዊ ምላሽም አልተገኘም። በሌላ ዓለም አቀፍ የእግር ኳስ ማጣሪያ ውድድር የወቅቱ የዓለም እግር ኳስ ሻምፒዮናው የአርጀንቲናው ብሔራዊ ቡድን በትላንትናው ዕለት ከኡራጋይ አቻው ጋር ባደረገው የማጣሪያ ግጥሚያ 2-1 መሸነፉ የእግር ኳስ ቤተሰቦችን አስደንግጧል። ባለፈው ዓመት በኳታር ከተደረገው የዓለም እግር ኳስ ውድድር በመጀመሪያው ዙር በሳውዲ አረቢያ ከመሸነፉ ውጪም ድል በድል የነበረው በአምበሉ ሊዮና ሜሲ የሚመራው የአርጀንቲናው ብሔራዊ ቡድን አሁንም ቢሆን የላቲን አሜሪካ ቡድኖችን ኡራጋይን፣ ኮሎምቢያንና ቦሊቪያን አስከትሎ በ12 ነጥብ የሚመራ ሲሆን 7 ነጥብ በመያዝ በአምስተኛ ደረጃ ላይ የሚገኘው የብራዚል ብሔራዊ ቡድን የአርጀንቲና አቻውን በሪዮ ዴ ጄኔሮ ከተማ በሚገኘው ትልቁ የማርካና ስቴዲየም ይገጥመዋልም ተብሎ ይጠበቃል። በኢትዮጵያ ከፓስፖርት ማውጣትና አዲስ አክት ጋር በተገናኘ የተጠናከረ ዝርፊያ ቀጥሏል። ከ200,000 በላይ ወረፋ ጠባቂዎች እንዳሉም ተገለጸ። በኢትዮጵያ አዲስ ፓስፖርት ለማግኘት የሚሆን ነባር ፓስፖርት ለማደስ አመልክተው ለረጅም ጊዜ ወረፋ በመጠበቅ ላይ የሚገኙ ዜጎች ወደ 200,000 እንደሚደርሱና እስከ ታህሳስ መጨረሻ ፓስፖርት ያገኛሉ ቢባልም ከፓስፖርት እድሳት ይሁን አሰጣጥ ጋር ተያይዞ በሌብነትና ሙስና ውስጥ ተዘፍቀዋል የተባሉ 38 የተቋሙ ሰራተኞችና 15 ደላሎች መያዛቸው የተገለጸ ቢሆንም ህገወጥ መጣዋቂያ ዘይም የሚገኘው እጭ ዜጎች ቁጥርም በአሳሳቢ ሁኔታ ቁጥራቸው መጨመሩ ተገልጿል። የኢሚግሬሽንና ዜግነት አገልግሎት ለኢትዮጵያን የሚሰጠው ፓስፖርት አገልግሎት ዜጎች በቀላሉ የማያገኙና ለከፍተኛ እንግልት የሚዳረጉባቸው የስራ መስኮች ውስጥ አንደኛው መሆኑን የሚጠቅስ ዘገባ ወጣ ሲሆን በመስሪያ ቤቱ ሰራተኞችም በደላሎች ከፍተኛ እጅ መንሻ የተጠየቀ ዜጎች ከሚፈልጉት ጉዞ ሲደናቀፉ እንደሚታይ ተቋሙ በከፍተኛ ወጪ ከውጪ አሳትሞ የሚያስገባውን ፓስፖርት በአገር ውስጥ የማተም ውጥን ስለመያዙ ዛሬ መግለጫ የሰጡት የተቋሙ የበላይ ኃላፊ ፓስፖርትን በግቦ ለማውጣት የሚሆን ለማደስ ጥቁር አንበሳ ሆስፒታል አካባቢ በሚገኘው የኢሚግሬሽን አገልግሎት ዋና መስሪያ ቤት ከንጋት ጀምሮ መሰለፍ አዲስ ክስተት አለመሆኑን መግለጫውን መሰረት ያደረገ ዘገባ ወጣ። ፓስፖርታቸውን ያሳደሱ ወይም ያስወጡ ሁሉ እንግልቱን ረጅም ወረፋ መጠበቁን ፓስፖርት ያወጡ የሰጡትን አስተያየት ዋቢ ማድረግ ዲደብሊው ዘግቧል። 8:99 ሰዓት
ስለተቋሙ በቅርቡ ተሽሞን በኋላና ዳይሬክተርነት ያገለገሉ ያሉት ሰላማዊት ዳዊት የዜጎች ፓስፖርት የማግኘት መብት ችግር አሁን በስፋት እየታተመ እየገባ ባለው ፓስፖርት እየተቃለለ ነው ይበሉ እንጂ ወረፋ እየጠበቀ ያለ ወደ 200 ሺህ ፓስፖርት አመልካች እስከ ታህሳስ መጨረሻ ያገኛል የሚል አስተያየት መስጠታቸውም ታውቋል 531800 የፓስፖርት ደብተሮችን ከውጭ ተመርተው ወደ አገር ቤት እንዲገቡ ተደርጓል በማለት የተናገሩት ታላፊዋ ብዙዎች ፓስፖርት ለማውጣትም ሆነ ለማደስ በደላሎች ማታለል እየተፈጸመባቸው ሙስና በግልጽ እየተጠየቁ ፓስፖርት ተሰርቶላቸው ከሀገር የወጡ ሰዎች ለመኖራቸው ያንን የሚያውቁ ከዚህ በፊት ገልጸውልናል ማለታቸውም ተጠቅሷል የውጭ ጉዞ ያላቸው ሰዎች በአየር መንገድ ውስጥ በሚገኙ አንዳንድ የኢሚግሬሽን ሰራተኞች ያልተገባ እንግልት እንደሚደርስባቸውና ገንዘብ እየተጠየቁ ያሉ መኖራቸውን የተጠቀሰላቸው ኃላፊዋ የተጣራ እርምጃ የመውሰድ ስራ እንደሚቀጥል ገልጸው እስካሁን በተደረገ ማጣራት 53 ወንጀለኞች በወንጀል እንዲጠየቁ ስለመደረጉ ማብራሪያ መስጠታቸውን ይኸው ዘገባ አመልክቷል። ከፓስፖርት አገልግሎት ጋር በተያያዘ የገንዘብ መቀበያ ሰነድ የሚሸጡ የኢሚግሬሽን ሰነዶችን በማስመሰልና ቅድሚያ ታገኛላችሁ በሚል ማጭበርበር መኖሩን አሁን በብዙ ቁጥር ታትሞ ከገባው ፓስፖርት ውስጥ ለአዲስ አበባ አመልካቾች ቅድሚያ ስለመሰጠቱ 15000 ገደማ የፓስፖርት አገልግሎት ጠያቂዎች ሰነዳቸው ታትሞ 100 እንዲወስዱ ቢነገራቸውም እስካሁን ሄደው እንዳልወሰዱ 122 ሀገራት በሚገቡ ጊዜ ቪዛ የሚያገኙበት ወይም ኦን አራይቫል የሚባለው የቪዛ አሰጣጥ ስርዓት ተጠቃሚ እንዲሆኑ ክፍት ስለመደረጉና 560 ሐሰተኛ ሰነድ የያዙና ከሀገር እንዳይወጡ እግድ ያለባቸው የተባሉ ሰዎች ጭምር ሊሸሹ ሲሉ በድንበር በኩል ስለመያዛቸው በዛሬው መግለጫ ላይ ኃላፊዋ መጥቀሳቸውን ዘገባው አመልክቷል። በሙስናና በሌብነት እንደዚሁም በድለላ ኔትወርክ ውስጥ ያለው ውጭ ካሉ ደላሎች ጋራ ኮሙኒኬት በማድረግ የተለያዩ አግባብ ያልሆኑ ብልሹ አሰራሮችን ስታብሊሽ በማድረግ ስራዎች ሲሰሩ እንደነበሩ ማየት ችለናል። በዚህም ወደ 34 ወንድና 4 ሴቶች ማለት ነው እያዙ ያደረግንበት ወደ 15 ደግሞ በድለላ ኢሚግሬሽን ተቋም ውጭ ሆነው ነገር ግን ኔትወርክ ፈጥረው ሲሰሩ የነበሩ ማለት ነው እነሱ ደግሞ ወደ 15 በአጠቃላይ በድምሩ 53 ወንጀለኞች በወንጀል እንዲጠየቁ የማድረግ ስራ ስንሰራ ቆይተናል ማለት ነው። በኢትዮጵያ በኬንያና በጎረቤት ሶማሊያ በአንድ መቶ አመታት ጊዜ ውስጥ ለመጀመሪያ ጊዜ ሰሞኑን የተከሰተው ጎርፍ በትንሹ የ130 ሰዎችን ህይወት ማጥፋቱን ቁጥሩም እንደሚጨምር ስጋቶች መኖራቸው ተገለጸ። ጊዜውን ያልጠበቀው በአየር ተንባዮች ዘንድ ኤሊኖ የሚባለው ዝናብና ጎርፍ አምጪ የአየር ንብረት ባስከተለው ጉዳት በኢትዮጵያ ሶማሊያ ክልል የሟቾች ቁጥር ወደ 30 መድረሱን ከሟቾች መካከል ጎርፉን ለማምለጥ የሞከሩ ህጻናት ቶች ዋንኛ ተጠቂ መሆናቸውን ጋምቤላና አፋር ክልሎችም ከፍተኛ የስጋት ደመና እንዳዣንበባቸው የርዳታ ተቋማትም ገልጸዋል። ከመንግስታቱ ድርጅት ዛሬ የወጣው መረጃም እንደገለጸው በጎረቤት ኬንያ ከ50 በላይ ሰዎች በውሃ ሲወሰዱ በትንሹ ከ30000 በላይ ሰዎች ቤት አልባም ሆነዋል። ይህ በ100 አመታት አንዴ ይከሰታል የተባለው ከባድ ዝናብና ጎርፍ ከእንግሊዟም ሎንዶን ከተማ 20 እጥፍ የምትበልጠውን ኬንያ ከሶማሊያ ጋር የምታዋስነው ማንዴራን በጎርፍ መጥለቅለቋ የሰብአዊ እርዳታው እንቅስቃሴውን በብርቱ እንደተፈታተነው ተገልጿል። ዓለም አቀፉ የህፃናት እርዳታም ተቋም ሴቭ ዘ ችልድረን ባወጣው መግለጫ የአስቸኳይ ጊዜ አዋጅ በቅርቡ በታወጀበት የሶማሊያ ፌዴራል ሪፐብሊክ ግዛት በሆነችው ባልደወይኒ የሸበሌ ወንዝ በመሙላቱ ከተማዋም ሙሉ በሙሉ በውሃ በመጥለቅለቋ ከ250 ሺህ በላይ ወይም 90% ነዋሪዎቿ ቤት አልባ ለመሆን ተገደዋል። በሶማሊያ አጠቃላይም ከ51 በላይ ሰዎችም ህይወታቸውን አጥተዋል። አጠቃላይ 500 ሺህ ዜጎችም ቤት ንብረት አልባ ሆነዋልም ብሏል። በኢትዮጵያ በታላቁ ሩጫ ስም ዓለም አቀፍ ውድድሮችን ለማዘጋጀት መስራት እንደሚያስፈልግ ሻለቃ ኃይሌ ገብረስላሴ ገለጸ። የታላቁ ሩጫ በኢትዮጵያ ስም በመጠቀም በአጉራይና ዓለም አቀፋዊ ውድድሮች በኢትዮጵያ እንዲዘጋጁ መስራት አለብን ሲል የታላቁ ሩጫ በኢትዮጵያ መስራች አትሌት ሻለቃ ኃይሌ ገብረስላሴ ዛሬ አዲስ አበባ ውስጥ በሰጠው መግለጫ ጠቅሷል። አትሌቱ 23ኛው የታላቁ ሩጫ በኢትዮጵያን አስመልክቶ በዛሬው ዕለት በአዲስ አበባ በሰጠው ጋዜጣዊ መግለጫ ላይ 23ኛው ታላቁ ሩጫ በኢትዮጵያ እሁድ ህዳር 9 ቀን 2016
ዓመት ከ45000 በላይ ተሳታፊዎች በሚያደርጉት የሩጫው ድድር ይከናወናል ብሏል። ከነዚህ ውስጥ 15 ሀገራትን የሚወክሉ ከ200 በላይ ዓለም አቀፍ ተሳታፊዎች እንደሚገኙ የገለጸው ኃይሌ በለንደን የሚገኙ 200 ኢትዮጵያውያን ውድድሩ በሚደረግበት ቀንና ሰዓት ላይ በተመሳሳይ በቨርቹዋል ሩጫው ድድር እንደሚሳተፉም አስታውቋል። በየ500 ሜትሩ የህክምና ባለሙያዎች ጣቢያ በማዘጋጀት ውድድሩ እንደሚከናወን ዝግጅትን አስመልክቶ በሰጠው በዚሁ መግለጫ ላይ ገልጿል። የታላቁ ሩጫ በኢትዮጵያ መስራች ያለቃ ኃይሌ ገብረስላሴ የታላቁ ሩጫ በኢትዮጵያውያን ስም በመጠቀም አህጉራዊና ዓለም አቀፋዊ ውድድሮች በኢትዮጵያ እንዲዘጋጁ መስራት አለብን ሲል ተናግሯል። እንደ ኬንያና ኡጋንዳ ያሉ ሀገሮች የአፍሪካን ሻምፒዮናና ዓለም አቀፍ ውድድሮችን ከዚህ ቀደም ማዘጋጀታቸውን ገልጾ ኢትዮጵያ በአትሌቲክስ ውድድር እንዳላት ውጤታማነት የማዘጋጀት እድል አላገኘችም ብሏል። ስለዚህም በቀጣይ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመሆን ታላቁ ሩጫ በኢትዮጵያ አንድ ዓለም አቀፍ ውድድር በኢትዮጵያ እንዲያዘጋጅ እንደሚሰራ የጠቆመው ኃይሌ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር እንደሚዘጋጅ እንደሚሰራም ጠቁሟል። ታላቁ ሩጫ በኢትዮጵያ በ1993 ዓ.ም የተጀመረና በየዓመቱ የሚከናወን የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ሲሆን በየሩጫ ዓመቱ ላይ በተለይም በአገሪቱ ያለው ወቅታዊ ማህበራዊና ፖለቲካዊ ችግሮችን በተመለከተ በሩጫ የሚሳተፉ ኢትዮጵያውያን አልፎ አልፎ ብሶታቸውን ጭምር ለማሰማት መሞከራቸውን ተከትሎ ታላቁ ሩጫ ብሶት መግለጫ በሚል ጭምር በህዝብ ውስጥ ይታወቃል። በዘንድሮ የታላቁ ሩጫ ውድድር በሁለቱም ጾታዎች አሸናፊ ለሚሆኑ አትሌቶች 200 ሺህ ብር፣ ሁለተኛ ለሚወጡ 100 ሺህ ብርና ሶስተኛ ለሚወጡ ደግሞ የ50 ሺህ ብር ሽልማት መዘጋጀቱን የጠቀሰው ኃይሌ ከአራተኛ እስከ ስምንተኛ ለሚወጡ አትሌቶችም ሽልማት የሚያገኙ ሲሆን በውድድሩ ሪኮርድ ለሚያሻሽሉ አትሌቶች የ50 ሺህ ብር ተጨማሪ ሽልማት ይሰጣል ተብሏል። የዘንድሮ ውድድር በክብር እንግድነት የሚያስጀምሩት በባርሴሎና ኦሎምፒክ አትሌት ደራርቱ ቱሉን በመከተል በ10000 ሜትር የብር ሜዳሊያ ያመጣችው ደቡብ አፍሪካዊቱ አትሌት ኤላና ሜርና ታዋቂው እንግሊዛዊ ኮሜንታተር ስፖርት ተንታኝ ቲም ሃቺንግስ እንደሆኑ ታላቁ ሩጫ ኢትዮጵያ አሰራጨው ተጨማሪ መረጃ ይገልጻል። በላስ ቬጋስ የሚካሄደው የዓለም ፈጣኖቹ የመኪና ውድድር ለመምድ በመጠነኛ አደጋ ትላንት ተቋረጠ፣ ለሊቱን ቀጥሏል። በላስ ቬጋስ ለመጀመሪያ ጊዜ የሚካሄደው ዓለም አቀፍ ፎርሙላ 1 የፈጣን መኪናዎች ውድድር ለመምድ ትላንት ምሽት በይፋ የተጀመረ ሲሆን በይፋ የተጀመረው የውድድር ስነ ስርዓት ለመምድ ከ8 ደቂቃ በኋላ በውሃ መውረጃ ማስተንፈሻ ክዳን ሳቢያ በአንድ የውድድር መኪና ላይ በደረሰ መጠነኛ አደጋ ሳቢያ ተቋርጧል። ለአፍታ ቆም ብሎ ለማየት የማይቻሉት ፈጣን የውድድር ተሽከርካሪዎች ለመምዳቸውን ከ8 ደቂቃ በኋላ ያቋረጡ ቢሆንም የአደጋው መንስኤ ተጠርቶና ታርሞ ለመምዱን ጭምር ከፍለው የሚመለከቱ በሌሉበት ዛሬ ከሌሊቱ 4 ሰዓት ላይ የተቋረጠው ለመምድ ቀጥሎ ተከናውኗል። ለመምዱ ከተቋረጠ በኋላ ረዘም ያለ ሰዓት በመውሰድ የደህንነት አማራጮች የውድድሩን ደህንነት የሚያስጠብቁ እርምጃዎች ሲወሰዱ መቆየታቸውና በዚህም ሳቢያ ዘግይቶ መጀመሩ ታውቋል። ለመምዱ በሚደረግበት ከሌሊቱ 4 ሰዓት ላይ ተመልካቾች እንዳልነበሩ ታውቋል። የመኪናዎቹን ፍጥነት ከሰኮንዶች አፍታ በኋላ ማየት የማይቻልና ፈጣኖች ሲሆኑ ይፈጣኑ ውድድር ለመጀመሪያ ጊዜ በላስ ቬጋስ የሚካሄድ ሲሆን ከተማዋ ከዚህ ውድድር ከ1.6 ቢሊዮን በላይ ታገኛለች ተብሎ ይጠበቃል። በቬጋስ በታወቀው የከተማው ጎዳና ስትሪፕ ላይ ጭምር የሚካሄደው የፈጣን ውድድር ለሊት ተቋርጦ የቀጠለውን ለመምድ ተከትሎ ቻርልስ ሌክሌሪክ ፈጣን ሰዓት ማስመዝገቡም ተገልጿል። የውሃ መውረጃውን ክዳን በፈጣን ተሽከርካሪው በሚያልፍበት ወቅት በተሽከርካሪው ጋር አደጋ የደረሰበት ከተወዳዳሪዎቹ አንዱ ካርሎስ ሳንቼዝ በትላንቱ የመጀመሪያ ውድድር ላይ 10ኛ ደረጃ መውጣቱም ታውቋል። በእስራኤል ዋና ከተማ ኢየሩሳሌም አቅራቢያ ከፍልስጤሙ ሐማስ ታጣቂ ቡድን የተቃጣ ነው የተባለ የሽብር ጥቃትን ያከሸፈም ትውልደ ኢትዮጵያዊ የዜግነትም ተልእኮን በመወጣት በጀግንነት ማለፉም ተዘገበ። ቤተሰቦቹም ልጃችን ሁሌም ጀግናችን ነው ሲሉም ዘከሩት። የእስራኤሉ ልዩ ተባባሪያችን ሞላ ቀስቅስም የተለያዩ የእስራኤል መገናኛ ብዙሃን ዘገባዎችን ጨምቆም ካቀረበልን መረጃ ለመረዳት እንደተቻለው የ20 ዓመቱ ትውልደ ኢትዮጵያዊ አብርሃም ፈንታ በትላንትናው በኢየሩሳሌም በሚገኘው መሻለኪያ መንገድ ፍተሻም አቅራቢያም በተፈጸመ የአሸባሪዎችም የቶክስ ጥቃትም ከአሸባሪዎች ጋር ሲፋለም ሕይወቱን ለመስዋዕትነትም አቅርቧል። በነገው ዕለትም በሃይፋም ከተማ ከሚገኘው ወታደራዊ የመካነ መቃብር ስፍራም የቀብር ስነ ስርዓቱ ይፈጸማል ተብሎ የሚጠበቀው አብርሃም ወላጅናቱ አራት አሸባሪዎችም አስቀድሞ በመለየትም ቅጽበታዊ እርምጃ በመውሰድ በኢየሩሳሌም ከተማ የከፋ ጥቃትም እንዳይደርስም ያደረገው ብሔራዊ ጀግና ነው ሲሉ ልጃቸውን በመዘከር በልጅ
ልጄ ሁሉም እቆራለው ሲሉ ለመገናኛ ብዙሃን ተናግረዋል። የንጀራም አባቱም ባዜ ዘገየ በበኩላቸው ልጃቸው አብርሃምን ከሁለት ሳምንት በፊት በአካል እንዳገኙ ታውስተው እስራኤልና ህዝቧን ለመጠበቅ በውትድርና የተሰማራው ልጄ አብርሃም በባህሪው ምስጉንና ታታሪ ሲሆን ዛሬ ማታ ከሳምንቱ ማብቂያ ላይ ለእረፍት ወደ እኛ ዘንድ መምጣት ነበረበት። የስድስትና የአራት አመት ታናሽ እህቶቹን በናፍቆት ይጠብቁት ነበር። ነገር ግን ሰው እንዳሰበው ሳይሆን እግዚአብሔር እንደወሰነው ነው እንደሚባለው ሁሉ ከልጅነቱ ጀምሮ ያሳደግኩትም ደፋሩና ጠንካራው ልጄ አብርሃም በሚወደው የውትድርና ሙያው ላይ ህይወቱ በመሰዋቱ እኛም ኮርተናል በማለትም ልጃቸው አብርሃምን ዘክረውታል። ዋይኔት የተባለው ታዋቂው የእስራኤል ጋዜጣም ጨምሮ የተለያዩ የመገናኛ ብዙሃን እንደዘገቡት ለጥቃቱ ኃላፊነት የወሰደው የሐማስ ማስተታቂ ቡድን ባለፈው ጥቅምት 7/2023 በእስራኤል ላይ ያደረሰውን ጥቃትም የሚያስታውስ እኩይ ተግባር ለመድገም በጠነሰሰው የትላንትናው ሙከራ ላይ የተሳተፉ 3 የቡድኑ ታጣቂዎች በእና አብርሃም ሲገደሉ 5 ሰዎችም ከባድና ቀላል ጉዳትም ደርሶባቸዋል። የጦር መሳሪያዎችም ጥይቶችም የእስራኤል ወታደር የደንብ ልብስም ስለት ያለው 2 መጥረቢያዎችና ቴምርም መገኘታቸውን ተወለደ ኢትዮጵያዊ አብርሃምም በጨበጣ ውጊያም የጓዶቹን ህይወትም በማትረፍም 3 የሐማስ ታጣቂዎችን በመግደል የእስራኤልን ከተማን ከጥቃት በመከላከል የራሱን ህይወት መስዋዕት ማድረጉን ፖሊስም አስታውቋል። ትውልደ ኢትዮጵያን በእስራኤልና በሐማስም ጦርነት ውስጥ ከተጠባባቂ የእስራኤል ውትድርናት አንስቶ እስከ ጦር ግንባር ተዋጊነት እንደዚሁም የልማት ስራዎች ውስጥ እየተሰማሩ እንደሚገኙ ልዩ ዘጋቢያችን ሞላ ቀስቀስ በቅርቡ ከላከልን መረጃ አማካኝነት መጥቀሳችን አይዘነጋም። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብ ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ ማድረግ በተጨማሪም የደውል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የህብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።